ልመናችንን ምህላችንን ወድ ተቀበሉ። በምሕረት በቸርነት ጎበኛል። ምሕረት ቸርነት የባህሪ የሆነ አምላክ በምሕረት በይቅርታ ጎብኘን። ይህን የተሰበሰበውን መምጣህን በረድኤት ጎብኝልን። ስብሰባችንን በሰላም አስጀምረን በሰላም አስፈጽመን። ምሕረትህ ቸርነት ያይዜና ሜና ወነዘ በሰማያት ሰማያት የምትኖር ስምህ ይቀደስ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን በደላችንን ይቅር በለን እኛም የበደሉንን አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ድንግል ማርያም ሆይ መልአኩ ቅዱስ ገብርኤል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ቅዱስ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ሰላም ሰላም Amen.